ሰላም ጤና ይስጥልኝ ውድና የተከበራችሁ የማር ሚዲያ ቤተሰቦች በመላው ዓለም የምትገኙ ኢትዮጵያውያን እህት ወንድሞቼ እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮዬ የኮኮናት ኬክ ነው። 6 እንቁላል አለኝ፣ ነጩ ከአስኳሉ ጋር የተለየ ማለት ነው። ኮኮናት አለኝ በትንሿ ብርጭቆ አንድ፣ እንዲሁም ዱቄት አለኝ 1 ብርጭቆ፣ ጨው በትንሿ ማንኪያ 1 አለኝ፣ ቤኪንግ ፓውደር በትልቁ ማንኪያ 1፣ ቫኒላ በትልቁ ማንኪያ 1፣ እንዲሁም ደግሞ ስኳር ግማሽ ብርጭቆ የሚሆን አለኝ። ወተት 100 ሚሊ ግራም አለኝ ማለት ነው። አሁን ወደ አሰራሩ እንገባለን። የነጩ የእንቁላል ክፍል ላይ ጨው አደርጋለሁ። ከዛ በማሽን እመታዋለሁ ማለት ነው። የምመታው እንግዲህ በፍጥነት ነው። የክሬምነት ባህሪ እስከሚያመጣ ድረስ ስኳር ጠብ እያደረኩኝ፣ ስኳሩን አንድ ያልከትም 2-3 ጊዜ ነው የምከተው። እንደዛ እያደረኩ የክሬምነት ባህሪ እስከሚያመጣ ድረስ እመታዋለሁ ማለት ነው። 6 እንቁላል የተጠቀምኩበት ምክንያት 6 እንቁላል ብዙ ነው በነገራችን ላይ። እንደኔ መካከለኛ ኬክ ለምትሰሩ 6 እንቁላል ብዙ ነው። ግን እንቁላሎች በጣም ትንንሽ ስለሆኑ 6 አድርጊያቸዋለሁ ማለት ነው። 4ም መጠቀም ይቻላል። እንደምትፈልጉት ብዛት ነው እንግዲህ። ኬካችሁ ትልቅ ከሆነ 6ም ከዛም በላይ ማድረግ ይቻላል፣ ትልቅ ኬክ የሚሰራ ከሆነ እና በዚህ መልኩ እመታለሁ ማለት ነው። አሁን እንደምታዩት እየወፈረ ነው። የክሬምነት ባህሪ አምጥቷል። ወደ ማብቂያው ደረጃ እየደረሰ ነው ማለት ነው። እንደምታዩት ይህንን አይነት መልክ እስኪሰጠኝ ድረስ ነው የመታሁት። አሁን ይሄንን ወደ ጎን አደርግና ቢጫውን ክፍል እመታለሁ ማለት ነው። ማሽኔን ማጠብ አይጠበቅብኝም፣ በዛው ነው የምመታው ማለት ነው። ወተቴን አድርጋለሁ እና የዚህ ሀገር ወተት እንደምታዩት እንግዲህ ብራውን ነው። የኛ ሀገር ወተት ነጭ ነው። እዚህ እንዴት እንደው አላውቅም፣ ብራውን ወተት ነው ያላቸው። ከዛ ዱቄቴን አደርጋለሁ። ዱቄቱን እኔ አንዴ ነው የከተኩት፣ 2 ማድረግ ትችላላችሁ፣ ቀስ እያላችሁ እንዲዋሃድላችሁ ከፈለጋችሁ። እኔ አንዴ ነው የከተትኩት። እና 2 ጊዜ ቢሆን አሪፍ ነው ለማዋሃድ፣ እንትን ይላል፣ ቀለል ይላል ማለት ነው። ቤኪንግ ፓውደሩን እና ቫኒላውን በአንድ ላይ ጨምራለሁ። ከዛ እንደተለመደው እመታለሁ ማለት ነው በድጋሚ። በዚህ መልኩ ካዋሃድኩ በኋላ የኬክ ማማሰያ አለኝ። በሱ ወደ ታች ብዬ ማሽኑ ላይ እንዳይቀርብኝ ማለት ነው ማሽኔን አወጣለሁ ማለት ነው። ከዛ ወፈር ያለ ውህድ ነው የምናገኘው። የኮኮናቱን ዱቄት አድርጋለሁ። የኮኮናቱ ዱቄት በጣም ላም ያለ አይደለም፣ ሽርክት ነው። ኮኮናት እንደምታውቁት ላም ያለም አለው። እኔ ግን ሽርክቱን ነው የተጠቀምኩት። ይሄንን እንደዚህ አዋህዳለሁ። ከዛ ቅድም ያዘጋጀሁትን ነጩን የእንቁላል ክፍል የተወሰነ ጨምሬ አዋህዳለሁ። ሁሉንም አላደርግም፣ የተወሰነ ብቻ ነው የማደርገው።
ወፈር ያለ ነው የምናገኘው ሊጥ። ያው ነጩን ስንቀላቅልበት ይስተካከላል ማለት ነው። እንደዚህ ከሆነልኝ በኋላ ወደ ነጩ የእንቁላል ክፍል ሙሉ ለሙሉ ገለብጠዋለሁ ማለት ነው። እንደምታዩት ለመገልበጥም አሪፍ ነው፣ ለስለስ ብሏል። እንደዚህ አድርጌ ከነጩ ጋር በአንድ ላይ ገለብጥና አቀላቅለዋለሁ ማለት ነው፣ በደንብ እንዲዋሃድልኝ። በዚህ መልኩ በዝግታ እናዋህደዋለን። አዋህጄ ጨርሻለሁ። ጥሩ ውህድ ሆኖልኛል ማለት ነው። እንደምታዩት የዚህን አይነት ውጤት ነው የማገኘው በመጨረሻ ላይ ማለት ነው። አሁን ፓትራይ ላይ ገለብጣለሁ። ፓትራይን እንደተለመደው ቅቤ ቀብቻለሁኝ። ፓትራይ ላይ ገለብጥና ከዛ መታ መታ አድርገዋለሁ ወደ ታች፣ ትንሽ አረፋ ነገር ካለው እንዲጠፋ ማለት ነው። ወይም ደግሞ ስቲኪኒ መጠቀም ይቻላል። እንደዚህ አድርጌ ከገለበጥኩ በኋላ ማብሰያ ውስጥ ከተዋለሁ። የሚበስልበት ደቂቃ ከ20 እስከ 25 ባለው ጊዜ ውስጥ ይበስላል። በ180 ዲግሪ ማለት ነው የሙቀት መጠን። እስሩም ስለምትሆኑ ቼክ ማድረግ ትችላላችሁ ማለት ነው። እና ሲበስል እንመለሳለን። አሁን በስሎ መጥቷል። ከ25 ደቂቃ በኋላ ይሄንን አይነት ውጤት እናገኛለን ማለት ነው። ቆንጆ ሆኖ ነው የበሰለው። መብሰልና ለመብሰሉን በስቲኪኒ ቼክ ማድረግ ትችላላችሁ ከማውጣታችሁ በፊት ማለት ነው። እንደምታዩት ቆንጆ ሆኖ ነው የበሰለው። ይሄን ይመስላል ማለት ነው ኬካችን። አሁን በሹካ ወጋ አድርገውና ከላይ የማደርግበት ነገር ስላለ ማለት ነው በሹካ ወጋ አድርገዋለሁ። ከዛ ኮንሲደንት ሚልክ አድርጋለሁ ማለት ነው። ጣፋጩ ታውቁታላችሁ ብዬ አስባለሁ። ይሄ ካላችሁ ማድረግ ትችላላችሁ፣ ከሌላችሁ ደግሞ ቤት ውስጥ ማዘጋጀት ትችላላችሁ። ስኳርና ወተት ባንድ ላይ በማብሰል ውፍር እስኪል ድረስ ጠብቃችሁ ትንሽ የቫኒላ አርጋችሁበት ይሄንን ይሰጣችኋል ማለት ነው። እኔ ግን ያው የተዘጋጀውን ነው የገዛሁት እና እሱን ነው የተጠቀምኩት ማለት ነው። በማንኪያ ሁሉም ጋር አዳርሳለሁ። እንደዚህ ካደረግኩ በኋላ ቅድም የተጠቀምኩትን አይነት ኮኮናት አለኝ። ኮኮናቱን ከላይ እነሰንስበታለሁ ማለት ነው። ከላይ እንደዚህ እንነሰንሰዋለን። በጣም ቆንጆ ጣፋጭ ነው የሚሆነው። ይሄን ይመስላል። አሁን ደግሞ ቆርጬ እንዴት እንደሚሆን እናያለን ማለት ነው። ቆራረጥና ለአንድ ሰው በሚሆን መጠን ቆርጬ የማቀርብበት እቃ ላይ አደርጋለሁ። ከዛ በዚህ መልኩ ኬካችን
ለገበታ ይቀርባል ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ላይክ፣ ሰብስክራይብ እንዲሁም ደግሞ ያላችሁን አስተያየት ጣል ጣል ማድረጋችሁን አትርሱ። ላለሁኝ ትወዱታላችሁ። በቤታችሁ ሞክሩት። ብዙ ጣፋጭነት የበዛበት አይደለም። ቆንጆ ነው እንደምታዩት ማለት ነው። በቤታችሁ ሞክሩት ለቤተሰቦቻችሁ። እንዲሁም እንግዳ ካላችሁ አንዳንድ ጊዜ በተለይ እሑድ ላይ አሁን እንደዚህ ከቤተሰብ ጋር ስትሆኑ በጣም ቆንጆ ነው የሚሆነው። ሞክሩት እላችኋለሁ። ስለተከታተላችሁኝ በጣም በጣም አመሰግናለሁ። በያላችሁበት ሰላም፣ ጤና፣ ፍቅር ብዝት ትርፍርፍ ይበልላችሁ። ባይ ባይ።